ጤናስጥልኝ የተከበራችሁ የአውራ ፖድካስት ተከታታዮች አሁን የምንገኘው በትግራይ ብሔራዊ ክልላዊ መንግስት ዋና ከተማ በመቀሌ ከተማ በሰማታት ሐውልት ተብሎ በሚታወቀው ስፍራ ነው። ይኸው ከጀርባችን ይገኛል። ሰሞኑን በተለያዩ የትግራይ አካባቢዎች የተለያዩ ጉብኝቶች ነበሩ። ጋዜጠኞችና የኪነ ጥበብ ባለሙያዎችን ያቀፈ ቡድን ነበር የጉብኝት ተሳታፊ የነበረው። አጠገቤ ጋዜጠኛ ፋኑኤል ክንፉ የዚህ ቡድን አባል ሆኖ የተለያዩ ቦታዎችን የመጎብኘት እድል ያገኘው ጋዜጠኛ ነው። ፋኑኤል በጣም አመሰግናለሁ ለትብብርህ። እንደው ጠቅለል አድርገህ ሰሞኑን የነበሩት ጉብኝቶች ምን ይመስላሉ ከሚል ብንጀምር። አዎ እኔም አመሰግናለሁ ዳዊት። ሰሞኑን የነበሩት ጉብኝቶች ያው እንደምታውቀው በታሪክ ምን ሰማቸዋሉ። በዋና ከተማም በአዲስ አበባ በውይይቶች በተለያዩ መታነሳቸው ነገሮች አሉ ከተለያዩ ሰዎች ጋርና እነዛን ነገሮች በመጽሐፍ መጣቃቸው ነገሮች በውይይት ያደረክ እንደውቀት ይዘን የነበረው ነገሮች ዛሬ በተጨባጭ መሬት በወረደ ሁኔታ የታገዘ ውቀትና የተከፈለው መስዋዕትነት በተለይ ደግሞ ስለተከፈለው መስዋዕትነት ያዲ ከፍተኛ አመራሮች ስለ ህዋት ፓርቲ በኢትዮጵያ ፖለቲካ ውስጥ ያለውን ፋይዳ በኢትዮጵያ ፖለቲካ ውስጥ ከነበሩት ትግሎች መለያው በኢትዮጵያ የፖለቲካ ሂደት ውስጥ በአጠቃላይ አሁን ለተመዘገበው አገሪቷ ውስጥ ያው የዲሞክራሲም የልማትም የተለያዩ ነገሮች በአንጻራዊነት በፊት ከነበሩት በተሻለ ሁኔታ መስመርና መንገድ ውስጥ የሚገኝበት ሁኔታ አለ። ያው ነገር በአንጻራዊነት የምትገልጸው ነው። እነዚህ ሁኔታዎች ነገሮች መነሻው የተነበረ ከየት ነው የተነሱት እንደሚባለው ቦታ አይተኮን እዛ ደደቢት የሚባለው ቦታ ላይ አብረን ተገኝተናል። በወቅቱ መስራች ከነበሩት ሰዎች ጋር ያው ፈረንጆቹ ከፈረሱ አፍሮ ምንድነው ከነዚህ ሰዎች የተጻፈ ሳይሆን ራሳቸው የኖሩትን ህይወት በተቀመጥንበት ወይም በተነሱበት ቦታ ላይ ጥልቀት ባለው የነበሩትን መከራዎች የነበሩትን አስተሳሰብ እንዴት እንደይፋጩ እንዴት እንደይፈቱ ነገሮች እንዴት እንደሚሄዱ እና ከዛች አይታታል ከዛች ሜዳ ላይ ይሄን ትልቅ ስዕል ለማየት መቻል ወይም እዛ ላይ ተቀምጣ ራስን ከዛሬ 40 አመት አፊት ተቀምጣ የረጅም ግብን አልመ ይሳካልም ብለ መነሳት ያው ዳዊት ዛጋውን እንዳየነው ከዛ እንግዲህ እዚ መድረስ ምን ያህል ከባድ ምን ያህል ፈታኝ እንደነበረና ምን ያህል ዋጋ የተከፈለበትም እንደነበረ ጠቅለል አርገን የተረዳነው ይመስለኛል። መልካም ፋኑኤል በጣም አመሰግናለሁ። የኢህአዴግ አባል ድርጅቶች የኦህዴድ የዴህዴን የባዴንና የህወሓት ከፍተኛ አመራሮች በተገኙበት ነበር በየቦታው ይሄ ጉብኝቱ ሲካሄድ የነበረውና እንግዲህ የህወሓት የተመሰረተበትን 40ኛ ዓመት ምክንያት በማድረግ ነው ይሄ ጉብኝት የተዘጋጀው። ጉዳዩ ግን የህወሓት ጉዳይ ብቻ አልነበረም። የሌሎች የኢህአዴግ አባል ድርጅቶች ምስክርነት ነበር። ህወሓት በትግሉ ሂደት ውስጥ የነበረው ሚና ምን ይመስል እንደነበረ የተለያዩ የኢህአዴግ አባል ድርጅት አመራሮች ከህወሓት ውጭ ያሉ የኢህአዴግ አባል ድርጅት አመራሮች የሰጧቸው ምስክርነቶች ነበር። እነሱ እንዴት ነው የገመገምካቸው? አዎ አንድ ያው አብረን ስለነበርን አንተም ስለሰማው በዚህ ምድር ላይ እንግዲህ አንድ ግለሰብ ምን ውድ ነገር አለ ብለህ ብትጠይቀው ህይወቱን የሚሰጥ ሰው ህይወቱን አሳልፎ የሚሰጥ ሰው አንተ መስጠት የሚችልን የመጨረሻውን ውድ ነገር ነው የሰጠው። ለምሳሌ ከበለሳ የባህር ሀገር የፖለቲካ ሁኔታዎች አለመመቸት ገጥሞን ህወሓትም አቶ ስብሐት እንዳሉት በጣም ወዳጅና ጓደኛ ያሳሰብ አንድነት ልንደርስ የምንችለው የፖለቲካ ፓርቲዎች ወይም ኃይሎችን በመንፈልክ ሰዓት እሳቸው በሰጡት ምስክርነት ከዛ አቶ በረከትም እንደነያሉት ያን ጊዜ ተነስተን ተቀላቀልን እና በመንቀላቀል ሰዓት የኛ የነበረን አቅም በጣም ውስን ሲሆን ያድግ ህዋት መሰረቱን ያሰፋ
ግዙፍ እየሆነ እየተለወጠ ሲሄድና እኛም በዛ ደረጃና አጋር እስከምንሆን ድረስ የሚደረጉ ውጊያዎች ላይ እነሱ ቀድሞ መስዋዕት በመሆን በኋላ እኛም ጠንክረን አጋር የነሱ አርገን እስከምንሆን ድረስ መስዋዕት በመክፈል ድረስ ህዋት እዛ ደረጃ እርቀት ሄዶ ደግፎናል አግዞናል አስባው ስለራስ ስታወራና ተደረገልኝ አረገልኝ ብሎ ሶስተኛ ወገን ሲያወራ የተለየ ነው እዛም የነበረውን ሁኔታ ማንተም ተከታተለ ስለዚህ በውድ ህይወት በመስጠት የመጠናከር ስራ ተሰርቷል ተብሎ ተረ አስባባዱላም ዛሬም ቀደም ሲናገሩ ሰምታ እሳቸው ምንድን ያሉት ኦዲት የዲሞክራሲ ኃይሎች እጦት በተፈጠረበት ጊዜ ተፈጠረ እንጂ ህዋት ለምሳሌ ኦነግን ደርግን በመጥላት የጋራ አጀንዳና ደርግ ያለውን ቁርጠኛ የማስወገድ አላማውን አጋር አድርጎ ግን ስትራቴጂክ ግብ እንኳን ሳይኖረው እዛ ድረስ ተቀጥሎ ኦሮሞ ድርጅት ጋር ተባብሮ መስራት የነበረው ዝግጅትና ፍላጎት ሳቸው አስረድቶ ዶክተር ካሱ ይላላም ያሉትን ሰምታ እሳቸው መጀመር የህዋት አባልኛ ነበርኩኝ መነሻዬ የህዋትን ነገር መነግራችሁ መጀመሪያም አሉ እሳቸው መጀመሪያም እንደሚባለው እንደሚወራው በጠባብነት ወይም ራስን በአንድ ቦታ በመሰብሰብ ዓለሙን የምትረዱት ኢህአፓ ባደገኛው ተመታ ሁላችን ተስፋ ቆርጠን ተበታተን ከተወሰኑ አመት በኋላ ስንገናኝ አባል ነው ብታል ግን የህዋትን የመደብ አባልነት የፖለቲካው ትንታኔ ብትሰራው ዶክተር ካሱን የሚሸከም የመደብ ትንታኔ ነው ግን ሩክቡ ላይ ዶክተር ካሱ ሊኖራቸው የሚችላቸው ሚናና አሁንም በተጨባጭ በሊቀመንበርነት ፓርቲውን እስከመረጥ የደውን የደረሱበት ሁኔታ መጀመሪያ ተቀበለኝ አዎ ስለዚህ መጀመሪያ እንደሚባለው እዚህ ሄደት አዎ ስለዚህ እንደው ምንድነው ያሉት እሳቸው ከሩት ፊልም ጋር ሁሉ አገናኝተውታል መጨረሻ ላይ አገሯ ገባቻሉ ፋይናሊ እኛም በቅተን የደውን ህዝብ ሊወክል የሚችል ፓርቲ ግንባር ስንመሰርት አገሯ ገባቻሉ እስከዛ ድረስ ግን በጋራ ኢትዮጵያን የመስረት በጋራ የማደግ የብሔር ብሔረሰቦችንም ለማስከበር 56 አለ 70% ደውቦች ነን የኢትዮጵያ ብሔር ብሔረሰቦች እና እኔ በዛ ጊዜ ሲቀላቀል ወይ ሲቀላቀሉኝ ወይ ፈቃደኛ ነኝ ስገባ አሉሳቸው የነበረው ግን ረጅም ግብ ነበር እና በእያንዳንዳችን ፓርቲ ውስጥ አሁን እንደሚባለው እንደሚናገረው የተባለለት ቢሆንም ኢትዮጵያን በሩቅ አብሮ የሚሄድ አሳባይ ጻይ እየሰጡ ዘንታ ወደማናቀው ህዝብ ወደማናቀው ቋንቋ ባሸናፊነት እንሄዳንች ያ ህዝብ የራሱን ልጆች የራሱን ኃይሎች ማየት ይፈልጋል እንደነዚህ አይነት ዲሞክራሲ ኃይሎች ስለሚያስፈልጉን ወደ አማራውም ስንሄድ ትብያድን ይደናል መደብ ውክልናው ነው የሚያያየው እንጂ ኮዙ ተመሳሳይ ነው ስለዚህ የመደብ ውክልና በኋላ ይመጣል ነገር ግን በኮዙ አብሮ የመስራት አይነት ስምምነት ነው የነበረው አው እሳቸው ስትረስ ያረጋጉት መመሰል የህዋት በዛ ጊዜ ነበረው ሚና ታክቲካል ሳይሆን ስትራቴጂክ የሆነ ግብ ነበረው እሳቸው እኔን አባል ሲደረግ ለስትራቴጂክ አልቲሜት መጨረሻ ላይ ለሚደረሰው ግብ አንድ አጋር አንድ ኃይል መሆን መጀመሪያ ተገንዝበው ነው ታክቲካል የሚሆነው መሃል ላይ ስትራገፍ ነው ግን መጀመሪያው ይሄ ድር ሲመጣ እንዳልከው መሰረታዊ ችግር ለችግር የለም ስምነት አለ መሰረታዊ ችግር የጋራ ስምነት አለ ግን ባልተደራጀ ኃይል ላይ አጋር አይደለም ብለው አይደለም ወደ ጎን ያረጉ ያን ኃይል እንደሚመጣ አምነው እኔን እንዳጋር ወስደው መጨረሻም ላይ እኮ እኛም ተደራጅተን ግንባሩን እንወጣን ብለዋል ሰዎች ዛሬ የተለያዩ ቦታዎች ሄደናል ተገን ሀገረ ሰላም ዋሻ ውስጥ የተሰሩ ቢሮዎች ነበሩ የህዋት የአዲግ አመራሮች ውሳኔ የሰጡባቸው የነበሩ ቢሮዎች የመኝታ ክፍሎችም ጭምር ዛሬ በህይወት የሌሉትም ከድርጅቱ የተሰናበቱትም በድርጅቱ ውስጥ የሚገኙትም ጭምር የድርጅቱ ከፍተኛ አመራሮች ቢሮዎች ስንመለከት ነበር ዛሬ እሱ ምን ስሜት ነበር እኔ እዛም ላይ ተነሳን መሰረታዊ ነገር አለ ስለ ምንድነው አንድ ምንም አይነት የፖለቲካ አስተሳሰብ ህዝባዊ መሰረት ከሌለው ዋጋ የለውም የሚባለውን አባባል በአንድ ሲምፕል ኤግዛምፕል መረዳት ይችላል ለምሳሌ ዛሬ ሀገረ ሰላም ጋር ያያት ቦታ አብዛኛው ሰው ከጎን ይኖር ነበር
አንድ ረኛ ተቆሙ ያን ሁሉ አመራር ማስፈጀት ይችላል። እዛ ህዝብ መሃል ቆፍረ ተሰብስበ እንደም ማታ እንሰበሰባለን አቶ አባዱላ ተበረከ እዚ ማታ እንሰበሰባለን ራትን በላለን ሁላችንም እንደም 3 ሰዓት ወደሚፈጅ ምሽጋችን እኛ ወደ ድርጅታችን እየነበረን አንድ ረኛ ተቆሙ ይሄን ሁሉ ሰው መግደል እየቻለ አንድም ሰው ግን እዛ ጋር እንዳሉት ለደርግ መረጃ ሰጠ። ይሄ እንግዲህ ተመልከት ምንም አስተሳሰብ በህዝቡ ግንና ከሌለ የትም አትደርሰው ካለ ሸዎች ከበው ማለት ነው። ትልቅ ኃይል እየተዋጋ አንድም ሰው አሳልፎ የሚሰጥበት በሌለበት ሁኔታ አስብ ከብት እስከ ሙር ነው ህዝብ ማለት ማንንም ሊኖር ይችላል። አንዱም ህዝብ ግን ይሄን አሳልፎ የሚመስጠት እድል ወይም ለደርግ አሳልፎ ያን አመራር አይታል ያቶ መለዜ ነው ብሬታል ያቶ ሲዬ የናቶ ተወልደ እዛው ስታይታን እዛው ስታው በሯን አይታታ ከፊል ለፊት ጋር አንድ ቤም አንድ እንትን በቂ ነው። ግን ያን ቤም ለማስተኮስ አንድ መረጃ ያስፈልጋል። ያ ሲንግል መረጃ እንኳን ለመተባበር ያልፈቀደ ህዝብ ነው። ስለዚህ እኔ አስተሳሰብ ይኑር ህዝባዊ መሰረት አለ ተብሎ አንዳንድ ሲነገር ያው የፖለቲካ ጨዋታ ሊመስል ይችላል። መሬት ላይ ያለው እውነት ግን እንዴት እዚህ ውስጥ የምሽክ ተሰርቶ እንዴት ደርግ መረጃ ሳይሰጠው እንዴት ከዛ ተዝቶ አሸነፈት የምትለው ይሄ እንግዲህ የሚጽፈው ሊጽፈው ይችላል እንጂ እኔ እናንተ ግን ቁጭ ብለን ያየነው እንት ነው እና በዛ ግን ስለዚህ ህዝባዊ መሰረትን መመስረት ህዝብ ውስጥ መግባት ምን ያህል ትርጉም እንዳለው እዚህ የጉዞ ሂደት ውስጥ አይተናል። ይሄንም ለመመስከር ምንም የሞራል ብቃት አንሰን አይተናል። ማንንም ሰው ተናግሮ ሊያጠፋቸው በሚችል ሁኔታ ውስጥ በዛ ሪስክ ውስጥ ህዝብንም ያህል ህዝብ እንግዲህ ብዙ የግል የጋራ ብዙ አጀንዳ ሊኖር ይችላል። እነዛ አጀንዳዎች ተደምረው ግን ለደርግ መረጃ ሰጥተው እንዲመጣለን። ስለዚህ ህዝባዊ መሰረት ይባላል ቋንቋ የተረዳውት የገባኝም የትም ቦታ ማን ፖለቲካም ሊመሰረት የሚፈልገው ማይል እንደም አንዱ ምን አለኝ አንድ ትልቅ መሪ ምን ይላል መሬቱን ልቀቅ ህዝቡን ግን ይዘብት መሬቱን ታገኛለህ ህዝቡን ልቀቅ ገንገን አንተ መልሰ ህዝቡንም መሬቱን ማታገኝ የሚባል ነገር አለ ብሎ ዝበጫዋታ ማለነሳና it was very interesting ብዙ ለላይፍ ኤክስፒሪየንስ ያገኘንበት ለማንም ለማውራት በልደፍ ማን ለማንም ይሄን ለመናገር መድፈር በሚያስችል የተቀመጠ ታሪክ በማይተ በጣም ደስተኛ ነኝ። ለኛ ትውልድ አባላት ምን ትምህርት ይሰጣል? ተወደደም ተጠላም ተረካቢ ትውልድ ያስፈልጋል። ይህ ትውልድ ከዚህ ምን ይማራል? አያይዘን እንደምንሰነ ምንድነው የህዝቡ አቀባበል በተለያዩ ከተሞች የነበረው አቀባበል ዛሬ መቀሌ ከተማ ገብተናል። እንግዲህ ከጥቂት ደቂቃዎች በፊት እዚህ የነበረው አቀባበል ተመልክተናልና እንዴት ነው የተመለከትከው? አጠቃላይ አቀባበል ትውልዱ ምን ይማራል ምትለው ይወለ ማናቸውም የትኛውም ብትሄድ የትኛውም ሀገር ብትሄድ አንድ ፖለቲካ ፓርቲ ወይም ሁለትም ሶስትም ሙሉ ለሙሉ የህዝብ ፍላጎት ማይመለስ ይሆናል አለ ሁሉም በየትኛውም ዓለም ያሉ ወይም የመንግስትን ስርዓት የሚዘረጉ ፖለቲካ ፓርቲዎች የሁሉንም ህዝብ ፍላጎት ያሟላ ነው ዓለም ያለችው። ከዚህ ምን መማር ይቻላል የሚባለው ማንንም መንግስት ደካማና ጠንካራ ጎናል ግን የበለጠ ደግሞ መታጠነክረው ደካማውን ጊዜም ቢፈጅ ደካማውን በትክክለኛ ግልጽ በሆነ መድረክ ለተታገለውን ብትችል ግን በዛ ድክመት ውስጥ ግን ሊጎሉ ለተጠበቃቸው የሚገቡትን መሰረታዊ ነገሮች ግን የጋራ ሀብት አርጎ የመቀበል ባህልን የሞሰድና የመጋራት ነገር ቢኖር ደስ ይለኛል። ከዛሽ ድንጋይ ላይ ተነስተ 10 ሆነ ገብቷል 10 ሆነ እንደዚህ አይነት አባይ ጻዬ የተናገሩት ምንድነው ያሉት ደርግ በተራዘመ ትግል እንደሚወድቅ አምነን ወስነናል። በተራዘመ ትግል ነው ነገ ከነገ ወዲያ አይደለም ያሉት። ስለዚህ የፖለቲካ ምስልጣን ብትፈልግ ምንም ብትፈልግ በረጅም እቅድ ተነስተ ተንትነ ፕላስ ደግሞ ምን አለው አቶ ሲዩ እድለኛ ነኝ ያሉት ጀግና ነኝ ያሉት እድለኛ ነኝ ምን ማለት ነው? መጀመሪያን እንጂ እዚህ ስለ መድረስ የማቀው ነገር የለም። በፖለቲካ ትግል ውስጥ ማዋጣትን እንጂ አዋጥቻለሁ ብለ ባንተ ልቤ ግን ዳውራርጅ ልብላ ማለት የለብህ በዩ አሳቂው ሌላ ሊሆን ይችላል። እኔ አሁን አየሁት ያን እድለኛ ነኝ በቃ ምክንያት የለም። እኔ ሲዩ እዚህ ጋር መጥቼ እንደግሜ ላይ በፖለቲካ ፓርቲ ውስጥም የነበረው ትርፋት ለመጠቀም እኔ ሲዩ የተለየው ምክንያት አለ ግን እድለኛ ነኝ። ስንገባ አንድ ቀን ያዝነው መስመር ጠንካራ ነው እንደምሳካ አቃለው እንጂ ዛሬ ነው ሲዩም እዚህ ጋር ሆኜ ጓዶቼ ከጎኔ ወድቀው
ጠፍተው ለእናንተ ምስክሩን አለብኝ አስብሉ እርግጠኛ ነኝ ማንንም የለም እና ይሄ እንደዚህ አይነት ነገሮች ምንድነው እንደ ፓርቲ ችግር ሊኖርበት ይችላል ያዲግም ሊኖርበት ይችላል ግን መሰረታዊ አስተሳሰብ ሊሆኑ ሊለቀብ ብሎሽ ሊሆኑ የሚችሉ ሌሎችም ሰዎች ሊታጠቋቸው የሚችሉ ኢቭን ኤን እንኳን ያለው ገዢ ፓርቲ ለመታገል እንኳን ለተጣጣቀው የምትችለው ተቃሚ ነገር ስለሆነ እንደነዚህ አይነት የጋራ ነገሮች አጠንክረ በትሄድ ማናችን አዋጭውናል ፕላስ ጀነራል ሳሙራ መጨረሻ ለምን ቸተከለ ይቅርታ ፖለቲካው ፖለቲከኙ ማለት እኔ ግን ምድብተኛ ወታደር ነኝ አለ ይሄ ምን ማለት ነው አንድ ፖለቲካ ፓርቲ ውስጥ ያለ ስርዓት የዘረጋው ኤኒ ታይም ካላመነብኝ አፈጻጸሜ እነሳለሁ ግን በአፍሪካም በአብዛኛው በፖለቲካ ላይ ለምሳሌ መታየው ምንድነው ወሚሊ ወታደራው ኃይል የሚፈራ ኤኒ ታይም ኩል ያረግ ይችላል ነው መድብተኛ ነኝ ሂድ ከተባልኩ ወደ ቤት ነው የሚሄደው ይላሉ በፖለቲካው ነው የሚመራው አዎ ስለዚህ እንደዚህ አይነት አስተሳሰቦች አሁን መሰለ አንም ፓርቲ ብትተለው ምንም መጥፎ ነገር ነው ብለ ብታስበው ግን ጠንካሩ ብል ጠንካራው ነው ዝደር ደካማው ደግሞ በጊዜ ሂደት ታሸንፈው ትችላለህ ወይ ራሱ ተለውጦ ልታገኙት ይችላል እና አንዳንዴ ለጋራ ሊሆን የሚችሉ አሁን ጽናት ሲባል ጽናት ነው ምናም እዛች በከዛች ቦታ ተነስተ ግዙ ፋይል ታግዬ አሸንፈ እዚህ ደርሳለሁ ብለ ከዛች ቦታ ለመነሳት አንደኛ መታደል ያስፈልጋል ሁለተኛ ግን መስመራችን የታጠቀ ነው አሁን መስመር ነው መስመር ኃይል ነው ምናም ሲባል ያው እንደ ቋንቋ ይመስላል ግን እዚህ ላይ ተናግረው እና እንደዚህ አይነት ሊጎለብቱ የጋራ ሴት ሊሆን የሚችሉት ነገር ማንንም ትሉት ተጠቀምባቸዋል ሁለት ነገር ነው አንድ ይሄን አጠንከረ ለሚሄድ ቢያንስ ይሄን ኃይል እንኳን አልፈልገውም ብትል እሱን ለመታገል ያ ጽናት ምንም ልዙ የምታረገው ነገር የለም እና እንደዚህ አይነት ቫልዩዎች በርቱ ነው ሁለተኛ አቀባበሉን አይታል ስትል አንደኛ ከአቀባበሉ የተነሳ የተረዳሁት መሰረታዊ ነገር አርት ምን ያህል ኃይለኛና አቅም እንዳለው አሁን አስናቀን በሰው ለሰው ላይ ወንኛው ተዋናኙ ነው የሚደው ሳይውት አይታል አድናቆት ፍቅር ተገብቶ ገብቶ አይደለም የስለልቦና ተሰስሩን ገብቷል የማንነት ውህደቱን አስናቀን ገጠር ላለው እዚህ ላለው ትግራይስ በቲቪ ነው የሚያቀው ግን ምንድነው አስቦ ምን ያህል ባለቤትነት ምን ያህል እርስ በርሳችን እንደምንቀባብና እንደምንነጋገር ሲጨብጡት ደስታቸውን አይታል ስለዚህ ይሄ እዚህ ውስጥ የሚያወራል ራሱ ኢትዮጵያዊነት ነው ይሄ እየተወራ ያለው ነገር ኢትዮጵያዊነት ነው የተባብነት የምትለው ምናምን ነገር አለ ሙላለም ሲሉ አይታል አርቲስቶች በስም ነው የሚጠሯቸው እንዴት እንደሚያግፏቸው ይሄ አሶሲኤሽኑ ዝም ብሎ ብድግ ብሎ ይመጣ አይደለም ገብቷል ወይ አንድ የህንድ አክተር አይተ እንትና መጣ ብትለው በጎንም ላይው ይችላል አክቲንጉ ብቻ አይደለም ገብቷል የኔነቱ አለ ገብቷል የባለቤትነቱ አለ የማንነት ስስሮሹ የስለድቡና ተዘርዝሮሹ ይሄን ሁሉ አይተናል በየቦታው ልጆች ሲዘምሩ ከትምርት የተሰለፈው ስለዚህ እንደዚህ አይነት ነገሮች ማንነት ተሳስ መሰረት መተሳሰረነ የፋብሪክ መስተጋብር መጥረው ነገር አይተናል ፍቅር አይተናል ምንድነው በየቦታው ስትሄድ በልተም መጠግ በማይመስል ሁኔታ ነው የተቀበሉና እንዳከበሩ እግዚአብሔር ያክብራቸው ነው የምትለው እንደ እንግዳ መተ ማንም እንደ አንድ ህዝብም እንደዚህም እንደ ሀገርም ቢሆን ግን እንደዚህ አይነት አቀባበልና ምናምስታይ በጣም ልብ የሚነካ ሁሉም ሰው በአንድ ድምጽ ያጨበጭበለትና በጣም ደስ የሚል እንት ነው በየነ ዳትማስ መልካም በጣም አመሰግናለሁ ፋኒዮት እንግዲህ ረጅም ሰዓት ወስደን ብንወያይበት ደስ ይለኝ ነበር የተወሰነ ሰዓት ነው ያለው በሌሎች ሰዓታት ፍራ ምንጋገራችን ሳይቀር ለዛሬው እንግዲህ በዚሁ ቦታ እናልቀውና አሁንም ቀጣይ ፕሮግራሞች አሉ ከዚህ በኋላ ምን ፕሮግራሞች ላይ እንዲሁ ከዚህ በፊት ስለተከናወኑ አንዳንድ በዚሁ ይተልተነሱ ምንጋገራችን አይቀርም ለዛሬው مرسيو مسمري مع اللي عباري اي نوزي حزئي اي زنبرك اقتلات اي انا تقار لاي مرسيو مسمري مع اللي عباري اي نوزي حزئي اي زنبرك اقتلات اي انا تقار لاي